የጨረቃ ፋሚሊ በሙሉ እንዲሁም አዳኞቹ እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ እግዚአብሔር ይመስገን። በቅድሚያ አልሰራውም ቪዲዮ ማለት ነው። ያልሰራሁት ያኔ ቃላት ስለሌለኝ ነው። በቲክቶክ ነው አሁን ቅድም የሰራሁት ማለት ነው። በቅድሚያ እሙዬ እህታችን እንኳን ደስ ያለሽ ብለናል። አንቺ ብቻ አይደለሽም ደስታውን የተካፈልሽው፣ እኛም ደስ ብሎና እንደ መዳም ቅመሞች በሙሉ ማለት ነው። እና ደግሞ እኔ በእውነት እያለ በጣም ነው የሆነ በቃ ቃላት ነው ያጣሁት። ወደ ማልቀሱ ነው ጭራሽ የመራኝ ማለት ነው። ለምን ስደት ላይ ያለ ሰው ያውቀዋልና በጣም ነበረ በቃ አለ አይደለ ስሜታዊ የሚያደርገው ማለት ነው። ስሜታዊ የሆንኩበት ምክንያቱም ሰው በሚንቀን ሰው ዞር ብሎ በማይን እኛው አሳድገናቸው እኛው የሆነ ስርፋ አድርሰናቸው ግን እኛን ሰፖርት ለማድረግ የሚንቁን ሰዎች ባሉበት ጊዜ ብሩክና ሀይሚ ሚኪ ማን ነው ሀይሚ ቆንጆ ዝሮ ብዙ ልጆች አሉ እነ ሀይሚን ወክለው በእነ ሀይሚ ስም የመጡ ማለት ነው። ቃላት የለኝም። ምንም አልላችሁም። ከዚህ የበለጠ አርጋችሁ ከፍ ብላችሁ የሆነ ቦታ ነው የማስብላችሁ። የሆነ አለ አይደለ የሆነ እንደ ብዬ የማናገርበት እዛ ቦታ ላይ ደርሳችሁ ለማየት እግዚአብሔር ፍቃዱ ሆኖ ያቃን ማለት ነው። የጨረቃ ፋሚሊ የሰው ደስታ የሚያስደስታችሁ ላደገ ሰው ለሚያርግ ሰው ከጎን የምትሆኑ ናችሁና እግዚአብሔር ያክብራችሁ። እንዳከበራችሁን በጣም አድርገን ነው የምናመሰግነው። እኔ አላቅም፣ ቃላት የለኝም። ሀይሚና ብሩኬ ምንም አላችሁም፣ የምር ቃላት የለኝም። እኔ ስለእናንተ ለራሱ ማውራት ለራሱ አልችልም። የሆነ በቃ የመዳም ቅመሞችን ድብርታችንን ሀዘናችንን እንድናስወግድ ፈጣሪ ነው እንደ ሰጠን ብዬ እስከማስብ ድረስ ነው። እና ምንም አላችሁም። እመቤቴ ወላዲተ አምላክ ክፉውን እያራቀች ደጉን እያቀረበች መሰናክሉን ወዳያ ላይ ከፍታውን እያቀረበች ወደ ላይ ታድርጋችሁ። ሌላ ምንም አልልም። ሙየታችን ከዚህ በለጥ ይገባሻል። ከፍ ብለሽም እንደምናይሽ አንጠራጠርም። በዚሁ አጋጣሚ ቲጂ እናታችን አላቅም፣ እግዚአብሔርን እኔ እንጃ ድምጧን መስማት ለራሱ አላቅም። በጣም ነው የጨነቀኝ። ይሆናል አይደለ እንዴት ነው ሰው ሲያለቅስ ምን አይነት ስሜት ነው የሚሰማችሁ ምናምን። እኔ እናት ባለሽበት እመቤቴ ወላዲተ አምላክ እሷ አለሁ በነፍስ አለው በስጋ ትበልሽ። እመቤቴ ትጠብቅሽ። ብቻል ብትመለሽልን በቲክቶክ ደስ ይለናል። እንወድሻለን፣ እናከብርሻለን። በጣም ነው የምንወድሽ። እናመሰግናለን። ሪከርድሽን ሰምተናል። ሙዬን ደግሞ ሰፖርት እንዳረግሽልንም አውቀናል እና በጣም አድርገን ነው የምናመሰግነው በዚሁ አጋጣሚ ማለት ነው። ብሩክና ሀይሚ ዛሬ ሊቀሩ ነው ወይስ ምንድን ነው? እኔ አልገባኝ። ተቀሩ ከባድ ነው። ግን ባትቀሩ ብሩክና ሀይሚ ባትቀሩ ጥሩ ነው። ተው ግን አትቅሩ። ይደብረናል፣ ይጨንቀናል ስትቀሩ። እኔ እንደ ራሴ ኢኮኖሚሽም በቃ ስራ የለኝ ምናምን ጭንቅን ብለኝ እና ኑልን በጣም ነው የምንወዳችሁ። ቁጭ ብለን ነው እኮ እኛ የምንጠብቃችሁ አንታያችሁ ብለን ነው። ግን ተኝታችሁ ነው። አሁን ልትጠኛ ተኝተው ነው የለቁልና 2 ሰዓት ምናምን ሲሆን ይለቁልናል። እሺ ጠብቁ። ይለቃሉ። ተኝተው ነው እንቅልፍ ወስዷቸው ነው የሚሆነው። እና የጨረቃ ፋሚሊዎች የምር ትለያላችሁ። እኔ አላቅም፣ ቃላት የለኝም ለእናንተ። በጣም ነው የምትለዩት። ባይ መልካም አዳር የስደት እህቶቼ። አሁንም ዛሬም ነገም ወደፊትም እመቤቴ ወላዲተ አምላክ አለሁ በስጋ አለሁ በነፍስ ትበላችሁ። እመቤቴ ይጠብቃችሁ። ሀሳባችሁን አሳክታችሁ ለሀገራችሁ እንድትበቁ እመቤቴ ወላዲተ አምላክ የልባችሁን መሻት ኃጢአት በስተቀር ያለውን ታሳካላችሁ። ባይ ደህና ሁኑ። ወዳችኋለሁኝ።